ሰላም እንዴት ናችሁ? የሀበሻን ፕሮግራመርስ ቤተሰቦች ባለፈው እንግዲህ ኦዲዮ እንዴት ማስገባት እንደሚቻል በhtml አይተናል። ዛሬ ደግሞ ቪዲዮ ማስገባት እንዴት እንደሚቻል አይተን መልቲሚዲያ html ፓርት ዛሬ እናጠናቅቃለን ማለት ነው። አጭር ኮድ ነች፣ እሷን እናያለን። ወደ ኮድ ስንገባ ይህ ባለፈው የኦዲዮ ታግ ኦዲዮ ያስገባንበት ነው። ብራውዘር ላይ እንደምታዩት ኦዲዮ እዚህ ጋር ያስገባነው ኦዲዮ አለ። ዛሬ ቪዲዮ እናስገባለን። ቪዲዮ ለማስገባት ቪዲዮ ታግ አለ። ቪዲዮ ላይ ታጉን ከፍተን ቪዲዮ ታግ እንዘጋለን። ውስጥ እንደገና ገብቼ ልክ ኦዲዮ ላይ እንዳደረግነው ሁሉ ምን አለው ሶርስ አለው። ሶርስ ታግ አለው። ሶርስ ታግ ምን ይዛል? የኦዲዮ URL ይዛል ማለት ነው። ሶርስ ኢኳልስ ቱ CRS ነው CRS ኢኳልስ ቱ ብለን URL ቪዲዮ ያለበትን ቦታ URL እንጠቅሳለን ማለት ነው። አሁን ግን እንድቀልልን ቪዲዮውን ካለበት እኛ ማስገባት የምንፈልገው ቪዲዮ ካለበት እናመጣለን። ወዴት? ይሄ የምንጽፍበት ኮድ ፋይል ያለበት ወዳለበት ቦታ እናመጣለን ማለት ነው። እኔ ዳውንሎድስ ውስጥ አንድ ቪዲዮ ቢግ ባክ ማኒ ዳውንሎድስ ውስጥ አለ። እሱን ኮፒ አድርጌ እዚህ ውስጥ ፔስት አደርጋለሁ ማለት ነው። ይሄንን አሁን ምን አደርጋለሁ? ኔሙን ኮፒ አደርጋለሁ፣ አምጥቻለሁ። index.html አሁን የምሰራበት ፋይል ነው ይሄ የምታዩት። ከዛ ይሄው ያወጣሁት ፋይል ነው። ስሙን ኮፒ አድርጌ ኤክስቴንሽኑ MP4 ነው ቪዲዮ ፎርማቱ። ስሙን እዚህ ጋር ፔስት አድርጋለሁ። ፔስት አድርጌ አክቹአሊ ረጅም ስም ስለሆነ ምናልባት እስቲ ስሙን ሪኔም አድርጌ ትንሽ አጠር ያለች ስም አድርጌ በሷ ነው እንግዲህ ተመላው እስቲ ሪኔም አድርጋለሁ። ዝም ብዬ ቪዲዮ ልበል። ቪዲዮ አሁን ጽፎ እዛ ጋር ኮድ ውስጥ ቪዲዮ .mp4 ነው የሚለው። ቪዲዮ ስፔሊንግ ከተሳሳታችሁ አያመጣላችሁም። mp4 እና ይሄንን ነገር ዘጋለሁ ማለት ነው። at the end forward slash አስገባለሁ። ከዛ ቪዲዮ ውስጥ እዚህ ጋር ቪዲዮ ታግ ውስጥ ትንሽ ጋፕ ሰጥተን የተለያዩ አትሪቢዩቶችን ተጠቅመን የቪዲዮ ዊድዝ ሄት ምናምን ጨምራለን። ቪዲዮ ኮንትሮልስ አለው። አክቹአሊ ኮንትሮልስ አለው። አውቶ ፕላይ አክቹአሊ ከኦዲዮ ጋር አብዛኛው ነገር ተመሳሳይ ነው። አውዲዮ ፕላይ ሉፕ ከሆነ ሉፕ፣ ሚውትድ ከሆነ ሚውትድ ማለት ትችላላችሁ። እነዚህ ቢሊያን ናቸው። ቫልዩ ያስፈልጋቸውም ቢሊያን ስለሆኑ እንደዚህ ሲጽፉ ኦን ያደርጋል ማለት ነው። ነገሮችን እነዚህ ኮንትሮሎችን ኦን ያደርጋል፣ አውቶ ፕላይ ኦን ያደርጋል፣ ሉፕ ኦን ያደርጋል ማለት ነው። ሌላ የቀረ ነገር ካለ ያው ቪዲዮ ዊድዝ እና ሄት እንሰጣለን። ዊድዝ ፓሱላን ዊድዙን እንሰጣለን። ላይክ 400 ፒክስል። ከዛ ሄት ብለን ፓሱላን 200 ፒክስል እንላለን። ጀስት ያየን እንግዲህ ዊድዝ እና ሄት ቪዲዮ
አይተን የገባውን ቪዲዮ አይተን የማይመች ከሆነ ዊድዝና ሄት መቀያየር ይችላል ማለት ነው። እስቲ አሁን ሴቭ አድርጌ እጅ ብራውዘር ላይ ሪፍሬሽ ላድርግ። ሪፍሬሽ ሳድርግ ያው ቪዲዮ ኦሬዲ ገብቷል ማለት ነው። ሶ ፕሌስ አድርገው ቪዲዮ መጫወት ይጀምራል ማለት ነው። ሶ በዚህ ወይ ቪዲዮዎችን ማስገባት ይቻላል ማለት ነው። ውድ የሀበሻ ፕሮግራመርስ ቤተሰቦች የዛሬውን ቱቶሪያል በዚህ ባጭሩ አጠናቅቃለሁ። በቀጣይ በሚኖረን ቱቶሪያል እስከምንገናኝ